ከዛ እንደምታዩት እንግዲህ ዊዝድዋል ሰክሰስ አለ ላከልኝ ማለት ነው። የሰራሁትን ስራ ሰርቼ እንግዲህ ላከልኝ። ቀላል ነው፣ 5 ደቂቃ አይፈጅባችሁም ለመስራት እናንተ። ይሄው እንደምታዩት 1 ዲጂባይት ልኬልሃለሁ አለኝ። ቼክ ላድርግ እስኪ ዋሌቴ ውስጥ ሄጅ። አሁን እንደምታዩት ማየት ማመን ነው። ሪፍሬሽ እያደረገው እያሳዩችሁ ነው። ያው ማየት ትችላላችሁ ትራንዛክሽኑንም። ቱዴይ ዛሬ የገባልኝ ፔመንት ነው፣ ፕላስ 1 ዲጂባይት ይላል። ይሄው እዚህ ጋር እንደምናየው ልኮልኛል ማለት ነው። ስለዚህ በቀላሉ እናንተም ባሳያችሁ መልኩ እንግዲህ ስራዎቹን እየሰራችሁ ማግኘት ትችላላችሁ ማለት ነው። የዌብሳይቱ ስም ሰላም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች፣ እንዴት ናችሁ? አማን ናችሁ ወይ? ዛሬም በአሪፍና በምርጥ ቪዲዮ ተመልሼ መጥቻለሁ። እንግዲህ አንድ አሪፍና ምርጥ የሆነ የቴሌግራም ቦት አለ፣ ትክክለኛ ገንዘብ ሊከፍለን የሚችል ማለት ነው። እና እስከ ዊዝድዋል ፕሩፉ በዚህ ቪዲዮ አማካኝነት አሳያችኋለሁ። ሙሉ ቪዲዮን ካያችሁ በኋላ ቺን የዲስክሪፕሽን ምልክት ትነኳትና ከፍ አድርጋችሁ መጀመሪያ ላይ የምታገኙት ሊንክ እንዴት ትነኳታላችሁ፣ እንደዚህ አይነት ቦታ ላይ ያመጣችኋል ማለት ነው። እንደምናየው እንግዲህ ዲጂባይት ወይም ደግሞ ዲጂቢ የሚባለው ክሪፕቶ ከረንሲ የሚሰጠን አሪፍ የሆነ የቴሌግራም ቦት ነው እዚህ ጋር እንደምታዩት ማለት ነው። ከዛ ስታርት ምትነዋል አንድ ጊዜ እንነካለን። እንደምናየው ዌልካም ቦነስ 0.25 ዲጂባይት እናገኛለን ይለናል። 0.25 ዲጂባይት ይሰጠናል። ከዛ በኋላ ፕሊዝ ጆይን አውር ሰከንድ ቻናል የሚላለ እዚህ ጋር ከታች የሚያመጣለን እሱን አንድ ጊዜ እንነካለን። ከዛ ጆይን አድርግ እናያለን። ጆይን የምትለዋን እነካለሁኝ። ከዛ ባክ ብዬ መለሳለሁ። ከዛ ጆይን የምትለዋን አንድ ጊዜ እነካለሁኝ። ከዛ በኋላ እንደምናየው ዲጂባይት ብሎክቼን፣ ዲጂባይት ኮይን፣ ሞር ሴኪዩር፣ ፋስተር ፎርዋርድ ቲንኪንግ ይልና እዚህ ጋር እንደምናየው እንግዲህ ኢሚዲየትሊ ፔር ቱ ዋሌት ይላል። እንደምታዩት መቼ ነው ዲስትሪቢዩት የሚደረገው ሲል ማለት ነው። እና ዲጂባይታችንን ወደ ዋሌታችን ይልክልናል። እና እንዴት ነው መስራት የምንችለው የሚለውን በደንብ ማየት እንችላለን። ሰዎችን በመጋበዝ ነው። እስከ 5 ሌቭል ድረስ ሪፈራል ኮሚሽን ይሰጠናል ማለት ነው። በዲጂባይት ሌቭል 1 ከሆነ 0.25፣ ሌቭል 2 ከሆነ 0.01፣ ሌቭል 3 ከሆነ 0.005፣ ሌቭል 4 ከሆነ 0.001፣ ሌቭል 5ም ከሆነ ተመሳሳይ መልኩ ከሌቭል 4 ጋራ አንድ አይነት ዲጂባይት ይሰጠናል ማለት ነው። እና ሰዎችን ስንጋብዝ ኮሚሽኖች እናገኛለን ማለት ነው በዲጂባይት። ዲጂባይት ማለት ደግሞ አሪፍ የሆነ ክሪፕቶ ከረንሲ ነው። ፕራይስ አለው የራሱ የቻለ በዩኤስዲቲ ወይም ደግሞ በቴተር ኮንቨርት ተደርጎ መቀመጥ የሚችል አሪፍ የሆነ ክሪፕቶ ከረንሲ ነው። ያው ወደ ባንክም ወደ ዌል ካርድም መቀየር እንችላለን ባይዘወይ እና ለዛም ቪዲዮ ሰርቻለሁ ከዚህ በፊት። ስለዚህ አሁን እንዴት ዊዝድሮ ማድረግ እንችላለን፣ እንዴት መስራት እንችላለን የሚለውን አንድ ላይ የምናይ ይሆናል ማለት ነው። መጀመሪያ እዚህ ፕላትፎርም ላይ ከመጣችሁ በኋላ ወይም ደግሞ እዚህ የቴሌግራም ቦት ላይ ከመጣን በኋላ ገንዘብ መስራት የምንችልበት መንገድ እዚህ ጋር ክሌም ዴሊ የምትላለች እሷን እንነካለን። ከዛ በኋላ ዊ ዊል ሴንድ አውት 0.1 ዲጂባይት ቱ ኦል ዩዘርስ ይላል። ለሁሉም ሰው እንግዲህ በየ24 ሰዓቱ 0000 ዩቲሲ ፕላስ 8 ላይ እንልካለን በዚህ ጊዜ 0.1 ዲጂባይት። ስለዚህ ሁሉም ሰው ይደርሷል ይለናል። ስለዚህ ይደርሰናል። እኛም አሁን ባላንሳችን እኔ ባላንስ ምትለ እንነካለሁ። 0.25 ዲጂባይት ነው፣ በጣም ትንሽ ስለሆነ ነው ይሄ ቫሊዩ። በኋላ ላይ እንዴት መጨመር እንደምንችል አሳያችኋለሁ ማለት ነው። እና ባክ ምትለ እንነካለሁ። አሁን እዚህ ጋራ ደግሞ ሪፈራል ይላል። ሪፈራል ማለት ሰዎችን ለመጋበዝ የምንጠቀምበት ሊንክ ይሰጠናል። ሪፈራል ኮሚሽን ስላለውም ፕላስ ደግሞ ሊንኩን ይሰጠናል እዚህ ጋር። ሶ ሪፈራል ሊንካችንን እዚህ ጋር ጫና አድርገን ኮፒ እናደርጋለን፣ እቺ ሼር እናደርጋለን። ከዛ ሰዎች በዚህ ሪፈራል ሊንክ ገብተው እኔ ያሳዩዋችሁን ስቴፕ ብቻ ተከትለው እዚህ ጋር ያሉትም ማለት ነው እንደምናየው ስታርት ይሉታል። ከዛ በኋላ ቺኛን ሰከንድ ቻናል የምትለዋን ጆይንድ ስላሉ ብቻ እና ክሌም ስላረጉ ክሌም ዴል የምትለዋን ክሌም ስላረጉ ብቻ ምን ይሰጣችኋል? ለእናንተ 0.25 ዲጂባይት ታገኛችሁ። ሌቭል አልኮሩ ሜቢ ደግሞ እናንተ የጋበዛችሁት ሰው እሱ የሚጋብዝ 0.01 እናንተ ታገኛላችሁ። ሰ ደግሞ እሱ ደግሞ 0.25 ዲጂባይት ያገኛል። ልክ እንደዛ ይሰራል። እና ቀላል ነው ስቴፑ። መጀመሪያ ላይ ያው ዊዝድሮ ከማድረጋችን በፊት ሴት ዋሌት ምትሮ አነክተን ዋሌቱን ሴት አፕ ማድረግ ስላለብን የዲጂባይት ዋሌታችን ሴት አፕ ለማድረግ ሴት ኤንድ ቼንጅ ዋሌት ምትላለች እዚህ ጋራ እሷን አንድ ጊዜ እንነካለን። ከዛ እንደዚህ አይነት ቦታ ላይ ያመጣናል። ኢፍ ዩ ኒድ ዴስቲኔሽን ታክስ ሴንድ ኢት ቱጌዘር ዊዝ ዘ ዋሌት ጀስት ላይክ ዚስ ይላል። ሶ አሁን የዲጂባይት ዋሌት አድሬስ ማስገባት ስላለብን እዚህ ጋራ ትረስት ዋሌት ላይ እንሄዳለን። ትረስት ዋሌት ላይ መጣው። ከዛ ምንድን ማድረገው እንግዲህ እዚህ ጋራ 2 መስመሮች አሉ፣ እሱን እነካለው። ከዛ ዲጂቢ ብዬ ጽፋለሁ ማለት እዚህ ጋር ኦን አረጋታለሁኝ ወይም ደግሞ ከፍታታለሁ፣ አበራታለሁ። ከዛ በኋላ እንደምናየው ሴንድ ሪሲቭ ምትል ይመጣል። ሪሲቭ ምትሏን እነካ እና ከዛ ኮፒ ምትሏን አንዴ እነካለው። ከዛ እዚህ ጋር መጣና ጫና አድርጌ እንደምታዩት ፔስት አደርገዋለሁ። ከዛ በኋላ እልከዋለሁ ማለት ነው። ይኸው ላኩለት። ከዛ ደህና አለ ጨረሰ፣ ሴቭ አደረገው ማለት ነው። ይሄ ዋሌቴ ነው። ከዚህ በኋላ ዊዝድሮ ሳደርግ ወደዚህ ነው የሚላክልኝ ማለት ነው።
ተግባባን አይደለ? ስለዚህ ዊዝድሮ ለማድረግ ምን ያህል እንደሚያስፈልገን እዚህ ጋር ማየት እንችላለን። በዛው ዊዝድሮዋል የምትለዋን አንድ ጊዜ ይነካለው። እንደምናየው 0.5 ዲጂባይት ኢን ዩር ዋሌት ዊዝድሮ ይላል። እንግዲህ ዋሌታችን 0.5 ዲጂባይት ሊኖረን ይገባል ቢያንስ ነው ቢያንስ። ስለዚህ 0.5 ለመድረስ 0.25 ቦነስ አግኝተናል። ኦልሬዲ አንድ ሰው መጋበዝ ብቻ በቂ ነው። ሶ ሰልፍ ሪፈራል ሞክሯለሁ ራሴ ከሰራልኝ ይሰራላችሁ አለ መጨረሻ ላይ። ካልሰራ አይሰራም። ትክክለኛ ሰው ብቻ ለጓደኛችሁ ሼር አድርጉ ላለኝ እና እስኪ ሰልፍ ሪፈራል ሞክሯለሁ። ሶ ሪፈራል ሊንክን ድጋሚ ሪፈራል የምትለዋን ነክቼ አሁን ወስድና ራሴን በሌላ አካውንት ገብቼ ደግሞ ሳይኒን አድርጌ እስኪ እመጣና አሳያችኋለሁ። ኮፒ አደርጋለሁ አሁን ይሄው እንደምታዩት ተመልሼ መጣሁኝ። እንግዲህ ራሴን ሰልፍ ሪፈር አድርጌ በሌሎች ሰዎች አካውንት ማለት ነው። ይሄው እንደምታዩት እንግዲህ ስታርት ማድረግ ብቻ ነው። ጆይን አድርጋችሁ ጆይን ድምትሏን ስለነካችሁ ብቻ በሌላኛው አካውንታችሁ ይሄው ፕላስ 0.25 ብሎ 7 ጊዜ አካባቢ ልኮልኛል ማለት ነው። ባላንስ ይሊ ባላንስ ምትሏን ነካለሁኝ። ምን ያህል ተሰበሰበ እኔ እንደምናየው 2.25 ተሰብስቧል። 0.03 ዩኤስዲ ማለት ነው። ጀስት እንግዲህ በጣም ቀላል ነው። አሁን እነዚህ ሰዎች ደግሞ የሚጋብዙ ሰዎች ቢሆኑ አስቡት፣ በጣም ብዙ ዲጂባይት ቶከን ታገኛላችሁ። ከዛ በኋላ ኮይኑን ወደ ዩኤስዲቲ ከፈለጋችሁ ቀይራችሁ ስቴብል ወደሆነ ኮይን ትይዙታላችሁ። ካልሆነ ደግሞ ጀስት በዛው በራሱም ስዋፕ አድርጋችሁ ወደ ባንክ ወደ ሞባይል ካርድ ማስገባት እንችላለን። አሁን እስኪ ዊዝድሮ ማድረግ እንችላለን ወይ የሚለውን አብረን የምናየው ይሆናል። እንግዲህ ዊዝድሮዋል የምትለውን አንድ ጊዜ እነካለሁ ቀጥታ ማለት ነው። ከዛ እንደምናየው እንግዲህ ዊዝድሮ ለማድረግ እነዚህ ማሟላት አለባችሁ ይላል። ሰዎችን መጋበዝ አለባችሁ ይላል። ጋብዘናል። ላይክ አወር ትዊተር ኤንድ ሪትዊት ዘ ፒንድ ፖስት ይላል። ትዊተሩ ችግር የለውም። ሶ የቴሌግራም ቻናል የምትለውን ብቻ አንድ ጊዜ እንነካና ከዛ እዚህ ጋር ጆይን እናደርጋታለን ማለት ነው። ከዛ ባክ ብለን እንመለሳለን ድጋሚ። ከዛ በኋላ ምን ያህል ነው ዊዝድሮ ማድረግ የምፈልገው ይለኛል። ያለኝ 2.25 ነው። ሶ 2.25 ብዬ ጽፍና እዚህ ጋር ሴንድ ምልክቷን እነካለሁኝ። ሴንድ ዘ ቫሊዩ ቢሎ ዘ ማክሲመም ዊዝድሮ ኦፍ አንድ ዲጂባይት ይላል። ሶ ማክሲመም ዊዝድሮ ለማድረግ አንድ ዲጂባይት ነው የሚያስፈልገው። ስለዚህ በተደጋጋሚ ዊዝድሮ ማድረግ እንችላለን ማለት ነው። ስለዚህ እስኪ ይከፍላል ላይከፍል የሚለውን አይደለም ለማየት የፈለግነው። አንድ ብዬ ጽፍና ኮንቲኒ የምትለውን እነካለሁኝ። ከዛ ዩአር አባውት ዊዝድሮ አንድ ዲጂባይት ወደ ዋሌት አድሬሴ ቢያንስ ከአምስት እስከ አስር ደቂቃ ሊፈጅ ይችላል ይለኛል። ኮንፊርም የምትለዋን እነካለሁ። ከዛ እንደምናየው እንግዲህ ያው ዊዝድሮዋል ሰክሰስ አለ ማለት ነው። ትረስት ዋሌት ላይ ገባውኝ። አሁን ሪፍሬሽ አደርጋለሁ። ይኸው ሪፍሬሽ አደርጋለሁ፣ ገባ ማለት ነው። አንድ ዲጂባይት አለ ይኸው እንደምታዩት ሲጋራ። ስለዚህ በእርግጠኝነት ይሄ የቴሌግራም ቦት ይከፍላል ማለት ነው። ይኸው ልኮልኛል አንድ ዲጂባይት ብሎ። ይኸው ትራንስፈር ይላል። አሁን የገባ ፔመንት ነው። ማየት ማመን ነው። እንግዲህ ገብታችሁ ተጠቀሙበት ነው ልላችሁ የምችለው። በተደጋጋሚ አንዳንድ እያደረግን ያጠራቀምነው ዲጂባይት ዊዝድሮ ማድረግ እንችላለን ከዚህ የቴሌግራም ቦት። በእርግጠኝነት እኔ ያሳዩችሁን ስራዎች ከሰራችሁ ልክ እንደ እኔ ይገባላችኋል። ይኸው አምስት ደቂቃ ራሱ አልጠበኩም እውነት ለመናገር። ሪኩዌስት ያደረኩበትን ሰዓት ማየት እንችላለን። እዚህ ጋር 9:17 ነው የሚለው። ጀስት ቼክ እናርገዛ ላይ ሄደን ይኸው ማየት ማመን ነው። ሪኩዌስት ያደረኩት 9:15 ላይ ነው። 9:15 ማለት 9:17 ሁለት ደቂቃ ብቻ ነው የፈጀው ወደ ዋሌት እስኪገባ ድረስ። ስለዚህ በእርግጠኝነት እናንተም ይገባላችኋል። አሁኑኑ ሞክሩት፣ እንዳታዘገዩት። ምክንያቱም በኤርድሮፕ መልክ ስለሆነ እየተሰጠ ያለው የሆነ ቀን ሊያቆም ይችላል ማለት ነው። እና በነፃ ነው፣ 5 ሳንቲም ያከፍሉም። ያሳያችሁን ስቴፕ ትከተላላችሁ፣ ትሰራላችሁ እንደ ኤርድሮፕ ስለሆነ በዲጂባይት። ስለዚህ እስከሆነ ቀን ቢያንስ 1 ሳምንት 2 ሳምንት ሊሰራ ይችላል። ከዛ በኋላ ሊያቆም ስለሚችል ያው እንትን ማለት ትችላላችሁ ማለት ነው። ፔድ ከተደረገ በኋላ ያው እንዳያችሁት ነው እንግዲህ ልኮልኛል። ተልኮልሃል አውቶማቲካሊ ተከፍሎሃል ነው የሚለኝ እና ማየት ትችላለህ ይለኛል። ኦልሬዲ ገብቶልኛል አይተነዋል ማለት ነው። ስለዚህ ይሄ ቦት ይከፍላል፣ ትክክለኛ ነው። አሁኑኑ እየገባችሁ ተጠቀሙበት። ሜይ ቢ ብዙ ጊዜ ከቆየ በኋላ ይህን ቪዲዮ የምታዩ ሰዎች ካላችሁ ላይሰራ ይችላል አሁን ላይ ማለት ነው። ማለት ብዙ ጊዜ ከቆየ በኋላ አሁን ዛሬ ነው የተለቀቀው። የተለቀቀበት ሰዓት ላይ ይሰራል። 1 ሳምንት 2 ሳምንት ከተለቀቀ በኋላ ቪዲዮ ይሰራል። ከዛ በኋላ ግን ብዙ ጊዜ ከቆየ በኋላ ቪዲዮ እንደገማችሁ የምታዩ ሰዎች ላይሰራ ይችላል ማለት ነው ይሄ ቦት እና እሱ እንድትረዱ ፈልጋለሁ። እንዲሁም ማንኛውም አይነት ክሪፕቶ ከረንሲ መግዛት የሚፈልግ ሰው ካለ ስማርት ቼን፣ ቲአርኤክስ፣ ዩኤስዲቲ፣ ቢኤንቢ፣ ቢትኮይን፣ ዩኤስዲቲ ማንኛውም ቢሆን መግዛት የሚፈልግ ሰው ካለ ጀስት ኮንታክት የምታደርጉበት ሊንክ አለ ዲስክሪፕሽን ስር፣ በዛ በማናገር መግዛት ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ፣ ቸር ሰንብቱ።